ከሞቱ ሰዎች ጋር አንተን ቀብሮ ነካ ደከው አረጋ ሞቴ ብሎ ጥሎ ይሄዱ ሲወን አለ ሰው ሁሉ ሞቶ አንተም ዛ ተኝቴ ጉዳዱ ጥሎ ቼካ counting igrin ejins akan kezare demo fetich yallo amen kuletenya liji menagat jemrallechi amen liji tinagarallechi amen simo dibora nat dibora ወደ ትልቅ ተራራ ወጥ በስውር በጋሱባ አካባቢ ትጠለካ ያለው አዎ ተራ ያለው አንተ እዛ ቦታ ጸልየ ቆይተ ሲትመለስ ቤቴ ተበትኗል ቤቴ ተበትኗል ደሞ ባለ ቤቴ ከሌላ ወንድ አርግዛለች ወልዳት ናቶ ብለሲ በእናንተ ቤት ውስጥ ላንተና ለአበበ ያለ ጌታ በእናንተ ፋሚሊ ውስጥ ትልቅ ቦታ ይደርሳ ብሎ ያሰቡ አንተ ነበርክ ግን ሰይጣን ነገርን አበላሽቷል ወጥን አበላሽቷል ዶክመንትን አበላሽቷል በተለይ እናቴ በጣም አንተ የምትወደው ሁሉ ልጅ ነው የምትለው እናቴ አለምቱ ናት አንድ ወንድም አያለሁ ገዛኝን አያለሁ አንድ ያታለሁ እና ምንን አያለሁ እንዴ ያገባ ሰው ያዩ ማርቆስን አዩ አገባት ፈታት እሷን ከዛ ወጣ ሌላ ቤት ውስጥ ነው ማያት አንተ አገባት ሞተች አገባት ፈታት ሌላ ወንድማ ያለው አሜሪካ ምድር ከአሜሪካ ወዲህ ሲመጣ ዳስታና ያለው ሰው አይደለም ጌታ እንዲህ አለኝ ነገ ሳይሆን ዛሬ አንተ ከዚህ ጉባኤ ሳትወጣ ደበበን ፈውሻለሁ አለኝ አትፈልግም ለቤ እንዲጸልይ ማትፈልግም አይፈልጉም ስሙ ደመቁ ነው ደመቁ ነው ለምን እንደሆነ ባታውቁም በእናንተ ቤት ውስጥ ወንድ ወንድ ይሞታል ወንድ ወንድ ይሞታል ለምሳሌ አያለሁ ወንድ ማገኝን አያለሁ ወንድ ማገኝ ሞቷል አማራን አያለሁ ሞቷል አነየ ወንድም ሻያለሁ ሞቷል እኛ ሞቷል አለን ጌታ ደመቁ አትሞቱ ማለት ዛብር አምላክ ወይ ትሬ ላይ አላማክ ምንድነው ዋው አንደኛ ጥያቄ እሱ ነው ገና ኪቦርድ ሳይመጣ ገና አኮርዲዮን ሳይመጣ ገና በመሳሪያ በእንጨትና ወንገር ያገለገልከ ኡነት ነው የዘመርከ ኡነት ጌታን የምትወድ አባቲ በጌታ በሰቦች በጌታ የወንገር አርበኛ ልጅ ወንገር የምትወድ ሰው ነገ አሁን ጻጋ ዘመቸን በእኛ ሞት አስቸጋሪ ነው ብለ ልጅ ታሞ በጣም ስጎዳ ግራ ገብቶ ጠንቋይ ቤት ሄደሃል አዎ አስተር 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 ባለቤቴ ነች አንተ ከዚህ ተነስተ ሳትየ ተፈውሳለች አሜን ስክርነት አለ ስክርነት አለ ማስረጃ አለ ማስረጃ አለ ዶክመንት አለ ዶክመንት አለ እያልኩ እያልኩ በአንድ ቢሮ ውስጥ በአንድ ቢሮ የሚቀመጥ የሚቀመጥ ዳኛ ሳልሆን ዳኛ ሳልሆን ነብይ ሆን እምሰራው ትላለች አንተ የዘን ሶብ አታቀም ቦታ አታቀም ቢሮ አታቀም ምን እሱ አታቀም ቦታ አትናገርን ስራ አትናገርን ጉዳይ አትናገርን ነገር ተበላሽቷል ግራ ገብቶ ነው ማየው አሁን አተበርክዛ ስሚ ስሚ እኔ ባለቤትሽ እኔ ባለቤትሽ የምሰራው ስራ የምሰራው ስራ አስተናጋጅ ተራ ሰው ነኝ እግዚአብሔር ከኛ ጋር ባይሆን እግዚአብሔር ከኛ ጋር ባይሆን ኖሮ እግዚአብሔር ከኔ ጋር ባይሆን እግዚአብሔር ከኔ ጋር ባይሆን ኖሮ ድግም እግዚአብሔር ከኔ ጋር ባይሆን እግዚአብሔር ከኔ ጋር ባይሆን ኖሮ እሺ አንተ ዝም ብለህ አንተ ተኛ ዝም ብለህ ወተኛ አንተ ዝም ብለህ ታክማቸው አምጡ ዚጋ
ምገርም ነው ቆየ ገረመ ለንገሪ ዚያስተኛው ቀጠለ ጣልኩ ለዘንዶ መልቲ አንተ እንዲ መታመታረኩ እኔ በጌታ መንፈስ ምንድን ነው ማየው ብዙ ሰዎች ሞቶ አልቆ ከሞቱ ሰዎች ጋር አንተን ቀብሮ ነካ ደኮ አረጋ ሞተ ብሎ ጥሎ ሄዱ ሲወን አለ ለክናይ ወነቱ ነው ከሞቱ ሰዎች ጋር ኦሪ ሜዳ ላይ ወነቱ ነው ሰው ሁሉ ሞቶ አንተም እዛ ተኝተህ ቡጋዱ ጥሎ ቼካ ለጌታ ክብር አለን ታጥም ጨባ ለጌታ ክብር ሰይ ወጥ መርተ ሰበረ እኛ ማመንደተን ባህር ተከፈለ ደግሞ መተሻገር የነጻነት አዋጅ ከበሮ ይመታ ከምድር ጫፍ እስከ ጫፍ ጩኸት ልልታ እናምልከው በዝማሬ የድል ቀን ነው ለእኛ ዛሬ እናምልከው በዝማሬ የድል ቀን ነው እልልታ ጭብጨባ ለኢየሱስ እንደዚያ ክፉ ቀኖች አለፉ አለፉ ሊደሰቱ የተከፉ የተከፉ እንደዚያ ክፉ ቀኖች አለፉ አለፉና ዛሬ በቃ ለዝማሬ ለምስጋና እናምልኮ በዝማሬ የድል ቀን ነው ለጩኸት ለታ እናምልኮ በዝማሬ የድል ቀን ነው ለኛ ዘ መሸሸጋ ዋሻ መሸሸጋ ዋሻ መከታ ጋሻችኔ ጦራችን አንተውነ ጦራችን አንተውነ ጠላትን መውጊያችን ደስ ያለው አንተም ተዋጊነ ስምህ እግዚአብሔር ነው እንኮራባለን ደስታ አንተም ተዋጊነ ስምህ እግዚአብሔር ነው እንኮራባቶቻችን ከፍ አድርጉና መሸሸጋ ዋሻ መከታ ጋሻችን ጦራችን አንተውነ ጠላትን መምቻችን አንተም ተዋጊነ ስምህ እግዚአብሔር ነው እንኮራባለን ደስታ ኃይላችን አንተም ተዋጊነ ሃሌሉያ ተባረኩልን እስቲ እስቲ ቀኝ ከፈርሳንዴ እሲያንሶ አንደ ወጥመር ተሰበረ ይበልስ ወጥመር ተሰበረ ድገሙ እስቲ ወጥመር ተሰበረ ድገሙ አሁን ወጥመር ተሰበረ በማገለግለው በገታፍቶኝ ነው የምናገረው ለመጀመሪያ ጊዜ በስጋ አይን ገና ማየቴ ነው ከጌታ ሲያሳይ ነበር ከሞቱ ሰዎች ጋር ሞት የተብሎ ተጥሎ እንደዚህ በርግጣ ቼክ አድርጎ ሲያደርጉ ለክነኝ እነተ ነው አንተን ያው አስተኝቶ ማለት ነው ከሞቱ ሰዎች መያከል ማለት ነው እንዲ ቼክ አድርጎ እንዲ ቼክ አድርጎ እዚህ ጋር ግጦ እዚህ ርግጦ አንተ ዝም ስትል ከሞቱ ሰዎች ከራስ ጥሎ ነው የሄዱት አንተ ከዛ አልፈ የመጣ ሰው ነህ እግዚአብሔር አንተን ባይረዳ ኖሮ አንተ ሞተ ይሄው በጌታ ጌታ አንተ ባይረዳ ኖሮ ማለት ነው አንተ ሞተ ተብሎ ሊስት አንተ ተሰጥቶ ከሞቱ ሰዎች ውስጥ ሳሙኤል የሚባለው ኤሬሳ ተጽፎ ማለት ነው ወደ ጎፋ ስለካ አይቼ ነበር እነተ ነው እነተ ነው ለክነኝ እነተ ነው አንተ ወደ ጎፋ ናይት ስሚ ሳሙኤል ነክ እግዚአብሔር እንዲብሎኛል ልጄ ሆይ ከዚህ በኋላ አንተ አሁንም ነው ድጋሜ ከያዙና ያከን ተጣ ፈርተ ነው ማይክ አንተ የምትሞት ሰው አይደለም የምትቀብር ሰው አንተ አይደለም ትላንትና ያሻገሩ እኔ አባቴ ካንተ ጋር ይሆናል በእናንተ ቤት ውስጥ ላንተና ለአበበ ያለ ጌታ ክብር ለጌታ ይሞታል ብሎ ጠላቴ ጠላቴ አዋጅ ቢያስነገር በኔ ላይ በኔ ላይ አዋጁ እንደሆነ አይሰራም አይሰራም አምላክ ይደገማል ጆቻቱን ከፍ አርጉና ሲ ይሞታል ብሎ ጠላቴ ጠላቴ አዋጅ ቢያስነገር በኔ ላይ በኔ ላይ አዋጁ እንደሆነ አይሰራም አይሰራም አምላክ ይቆል በሰማይ በሰማይ ልቤ ጸና ጸና ባለቱ ላይ ጸና በኢየሱስ ላይ ጸና በውዴ ላይ ጸና ልቤ ጸና ጸና ባለቱ ላይ ጸና በኢየሱስ ላይ ጸና በውዴ ላይ ጸና ልቤ ጸና
ባኔ ዙናይ ጸና በየ ዝስናይ ጸና በዊ ጮተለ ታለ ጌታ ከፋርጉና አንተን መጠበቅ ብዙ ትርፍ አለው ለታገሰ ሰው ስጋ አሜን አትሉማ ማነው ከዚህ ጉባኤ ውስጥ ለት ሁለት እጅ የሚያሳይ ማነው ሁለት እጅ የሚያሳይ ሰው ማነው እስቲ ሁለት እጅ አንተ ልጸልላችሁ ቆይ ናይ ብላችሁ አንተ እንትን ትምጣሱ አንዴ እስቲ ናይ አንዴ እይትናት ናይ እዚጋ እኛው አንድ ላንተ ሁለተኛ ለሷ ሶስተኛ ደግሞ አበበ ጽምር ታላቅ ወንድሜ ታላቅ ወንድሜ ነው እሺ እኔ አልሞትም በል እኔ አልሞትም ገና አገለግላለሁ ገና አገለግላለሁ እኔ የምሞት ዘር አይደለሁም በል እኔ የምሞት ዘር አይደለሁም ይኸውልህ አንተ ማለት የጌታ አላማ ያለህ yes መሄድ ሳይገባ ይሄርክ ቀጥሎ ደግሞ ሰዎች አንተን ሞት አለቀ ተብሎ እግዚአብሔር አንተ ከሞት አፋፍ እነት ነው ሶጠረኛ ቦታ ሆኖ ይፈራል አንተ ከሞቱ ሰዎች ጋር ተኝተክ ወነት ነው የመጣ ሰው ነህ ወነት ነው አሁን ጌታ እንዲህ ብሎኛል የመጀመሪያ እንዲህ ነው የሚሆነው እራስን ችለ ጌታ አይነቶስ ከመትየ ድረስ እስ እንዲህ ያል እኔ በርሲ እኔ እዚህ ቦታ ቆሜ እዚህ ቦታ ቆሜ ወንጌል የማገለግል ወንጌልን የማገለግል ወንጌል የማገለግል ወንጌልን የማገለግል ሰው ነኝ እንጂ በጦር ሜዳ የሚሞት ሰው አይደለም ከዛሬ ጀምሮ ለመንግስትም ለኢትዮጵያም ለአፍሪካ አስፈላጊ ሰው ነኝ ይቀበላለሁ አገለግላለሁ ይሄ ምንቴ ክብር ለጌታ እልልታ ሴ እልልታ ጭብጨባ የሚውጠውን ፈልጎ እንደሚያገሳ አንበሳ ዞሪያ ዞሪያዬን ቢያሻብም ሰላም ደርሶ ሊነሳ መጣ ከሰማይ ወረደ ነደደ የአባቴ ቁጣ በሳት ቀጠሮ ቀጠረኝ ጠላት በበቀል ሳይወጣ ጭወት እልልታ ያለው ሰልጣን የለውም በኔ ላይ አለቃ አይሆንም የበላይ እንዳው አይደለም መጓል እንዲ በመስቀል ሞት ነበወለ ሰልጣን የለውም በኔ ላይ አለቃ አይሆንም የበላይ እንዳው አይደለም መጓል እንዲ በመስቀል ሞት ነበወለ ሰልጣን የለውም በኔ ላይ አለቃ አይሆንም የበላይ እንዳው አይደለም መጓል እንዲ ጭብጨባ እልልታ ለጌታ የሞታዎች አይሰራም በይወቴ አይሆንም በይወቴ ገልብጦታል ነገሩን አባቴ የሞታዎች አይሰራም በይወቴ አይሆንም በሰፈሬ ገልብጦታል ኢየሱስ እጆቻችሁን እያወዛወዘ የስንቱ ጀግና ቤት ደፍሮ መቅሰፍቱን ይዞ ሲገባ አሳየኝ ገና ከሩቁ አጥቢውን ገዳዩ ነባ ሸምቦ ሰብስቦ ሲመክር ታሪኬን በላ አዳረገው መልክ ሰጥቶ አስመለጠኝ እኔማ መልከው እንዲህ ነው አሌሉያ እኔ ምንሽ ሁለት አየው ስምንት አየው ሁለት አየው ስምንት አየው ሁለት አየው ስምንት አየው ምን ታስታውሻለሽ እሺ የዛሬ ሁለት ወር ከስምንት ቀን ምን ታስታውሻለሽ የዛሬ ሁለት አ ምን ነበር ምን አልከኝ ኦፕራሶን ሆና ነው ለጌታ በደም ጨበጨበስ ጌታ ክብር ስራው የበረታ ማዳዱ ወደረሎ አምላኬ ወደረ ጌታዬ ወደረ እሰራለው እንዳለ እንዲሁ ደቃሎ ነው እንዲሁ ደቃ እንዲሁ የተገረመሰ አስገርሞኛ ታላቅነቱ እዘምራለሁ ለአባትነቱ
አስደንቆኛ አባትነቶ ጆቻቱን ከፋርኩና ተናገሩሴ አይደለም ሰዎች እንደሚሉ አይደለም ብዙዎች እንደሚናገሩት አይደለም ሁኔታው እንደሚያወራው አይደለም ሰነፉ እንደሚናገር ጌታዬ ቃል እንደሚልነ እንደሚልነ ልክ እንደ ቃል አባቴ ቃል እንደሚልነ እንደሚልነ ልክ እንደ ቃል አይደለም ሰዎች እንደሚሉ አይደለም ያውልሽ ያው በጌታ ፊት እግዚአብሔር አንቺን ባይረዳሽ ኖሮ እኛ ሁለት ወሩ ባላክ ስምንት ባላክ ጌታ ሲያሳይ ማኖ እግዚአብሔር አንቺን ባይረዳሽ ኖሮ የመጀመሪያ አንቺ ትሞች ነበር ልጅሽ ሁሉ ይሞት ነበር ልጅሽ ማለት የጌታ ዓላማ ያለው ኪዳን ያለው ትልቅ ቦታ የሚደርስ አንቺም ስለፈለግ ሳይሆን እሱ ፈልጎ ሳይሆን ጌታ ስለፈለገ ብቻ የመጣ ልጅ ነውና ሰይጣን በዚህ አመት አንደኛ ሳሙኤልን ሁለተኛ አንቺ ምትሆነት ሶስተኛ ደግሞ አማረች አማረች እናትሽ ናት በሶስታቹ ላይ የመጣ የሞት መንፈስ ማለት ይችላል ጌታ ክብር ለጌታ ደስ ያለው ሰይ ልጸልይላችሁ ሰይጣን የሚያዘጋጀው የተኛው ወጥመድ ዛሬ ማታ ይፈርሳል አሜን ወጥመዱ አገኛችሁ አሜን ሞት አገኛችሁ አሜን ሐዘን አገኛችሁ አሜን እስቲ አነጅና ወዛወዝና ሞት አገኘኝ ሞት አገኘኝ ሐዘን አገኘኝ ሐዘን አገኘኝ እስቲ አገኘኝ በሰንደ አያገኘኝ እና ቁም እስቲ አንዴ ቁም እስቲ ወይኔ እኔ ከዚህ ጉባኤ መካከል አሁን የጌታ መንፈስ የሚያሳይ አንድ ነገር አለ ለአንዳንድ ሰዎች ያለቀ አዋጅ እንደ ድንገት ተሽሮ በደስታ መቆሰል የጌታ ያሳየኝ ነው አሜን ለጸልይላችሁ እየሰጋችሁ ያላችሁ ቀጣይ ሳምንት አዋጁ ይገለበጣል አሜን ዳብዳቢው ይገለጣል ደንቡ ይገለበጣል ይገለበጣል እግዚአብሔር ካንተ ጋር ይሆናል ይሆናል እስቲ እኔ አልሞትም በስቲ እስቲ ልጅሽን አምጪ እስቲ አንዴ ቶሎ በይ ልጅሽን አምጪ ቶሎ በይ ይሄ ልጅ ለሁለት ወር ልጅ ትንብት መናገር ለጉባኤ ይከብዳል ግን ጌታ ይናገራል እስ በቃል የመጣ በቀልድ አይጠፋም በሉ በቃል የመጣ በቀልድ ድገሙና በቃል የመጣ ልጅ በቀልድ አይጠፋም በሉ በቃል የመጣ ልጅ በቀልድ አይጠፋም ይሄ ልጅ የመጀመሪያ እንዳትወልጁ ሰይጣን ይታገላል አርክስ ከመጀመሪያ ቀን ጀምሮ እስከ ሚቶሎጂ ድረስ ብዙ ውጊያ ነበር ሲትወለጅ በጣም በብዙ መካን ያወጣው ያው በጌታ ፍን ከመጀመሪያ ቀን ጀምሮ እስከሚወለድ አሁን ራሱ ማታ ማታ ሶሶ እንደሚያቁ ሁሉ ማታ ማታ ያነቀ ያለው መንፈስ ያለው አርፎ እንዳይተኛ ሰላም እንዳይኖር ከ ሲጀመር ማለት ነው ሲጀመር ነፍሷ እንዲተርፍ ህፃኑ ኦልሞስት ሞቷል ይውጣ ተብሏል እኔ ነፍሷ እንዲቀርብ የህፃኑ ኦሬዲ ሞቷል ዶክተሮች ስላሉ ይውጣ ናፈርማሉ በቃ እንትናልኩኝ ራሷ መፈረም አለባት አለ ዋናው ዶክተር ማለት ነው
በቃ ነፍሷ ነው መትረፍ ያለበት ህፃኑ ኦሬዲ ደም ግፊቷ ስለጨመረ እንትን ምንድነው ሽርቷ ስለአለቀ ህፃኑ ልብ ትርታ ወርዷል ዜሮ ላይ ደርሷል ሞቷል ህፃኑ ይውጣ ትንሽ ቆየ እሷ ትሞታለች አሉ ቆይ ቆይ እስቲ አሜን አሜን እስቲ አሜን አሜን በፊታችሁ ያቆመ ጌታ ነው ማለት ወይ እሷ አውርታ አይደለም ወይ እሷ አውርታ አይደለም ወይ እሷ አውርታ አይደለም የጌታ መንፈስ ነው የነገረኝ አሜን ሰይጣን ሊገለው ይተነሳ እግዚአብሔር ደግሞ ትልቅ ቦታ ሊያደርስ እቅድና ፕላን ያለው አሜን እስቲ አሜን አሜን ከአንድ ወንድና ከአንድ ሴት መወለድ ስላለበት ብቻ በአንድ ወንድና በአንድ ሴት ሆኖ የመጣ ግን የጌታ ዓላማ በኢትዮጵያ ምድር ያለው ትልቅ ቦታ ላይ እግዚአብሔር ሊያስቀምጠው ያስበው ትልቅ ልጅ ይሄ ልጅ ሲጀመር ማለት ነው አንቺ ስለፈለግሽው አይደለም ያደረገሽው ሲጀመር ማለት ነው አንተ ስለፈለክም አይደለም እውነት ነው እንኳን ልጅ ቀርቶ አንተ እሷ እንኳን ልታገባት ዓላማ አንበረም ጋብቻችሁ በድንገት ነው ጋብቻችሁ በድንገት ነው በድንገት ተገናኛችሁ በድንገት ጉዳይ ሆነ እንጂ አንቺም ልታገቢው አንበረም እሱ ሊያገባሽ አንበረም እ የጌታ እጅ ብቻ ነው ያለው ታውቀን በስራም ምስቀናችን አላሰብንም አው አላሰባችሁም አንቺም አላሰብሽም እሱም አላሰበም አንተ ተገናኛችሁ ይሄ ህፃን መጣ ጉዳይ እንዲህ ነው የሆነው እስከዛሬ እሱ ባልሽ ነው አይደል ትልቁ ነገር ማለት ነው አንድ አንድ ከተማ ለቀህ ልጥፋ ምትለው ጉዳይ አለ ወይ ኢየሱስ ምን ሊሆን ነው በጌታ ቤት አንተ ያው ደማ እንዴ ነው ምትለው ይጠፋለው ብለ ታስብና ይሄ ልጅ ነው የምታየው ይጠፋለው ትልና ይሄ ልጅ ነው የምታየው ይጠፋትና ይሄ ልጅ ነው የምታየው አንተ አጠፋን ገና ለጌታ ጩኸት ልልታ ደልታ የግለለ ወዳጄ ሲ የራሴን ወዳጅ የሚሏት በጣም የገረመኝ ሊንገድ አንተ ማለት አስተዋይ ነኝ ብርቱ ነኝ ጠንካራ ነኝ ወንድሞችም የምታስተምረው አንተ ነኝ ያሳደከው አንተ ነኝ በመጻት ይታወቃለህ አንተ ጎበዝ ሆነ ነበርክ በእናንተ ፋሚሊ ውስጥ ትልቅ ቦታ ይደርሳ ብሎ ያሰቡ አንተ ነበርክ ግን ሰይጣን ነገርን አበላሽቷል እውቀትን አበላሽቷል ዶክመንትን አበላሽቷል ወይኔ ወይኔ እስከኝ ከፈርሳንደ ልጸልይላችሁ ሰይጣን ያበላሸው የተኛው ጉዳይ ዛሬ ማታ ድጋሜ ይሰራል አሜን ነገርሽ ድጋሜ ይሰራል አሜን አጋቹ ይሰራል አሜን አካውንታቹ ይሰራል አሜን ታሪካቹ ይቀየራል ይሄው ለአንተ ማለት አንደኛ ጌታን የምትወድ በሰሜን የምትወድ ጌታን የምትፈራ በሰሜን የምትፈራ በጣም መልካም ሰው ነበር ግን በተለይ እናቴ በጣም አንተ የምትወደው ሁሌ ልጅ ነው የምትለው እናቴ ዓለምቱ ናት ዓለምቱ ለጌታ ግን ዶይ እረታ ተጨባ ለጌታ ወዳጅ የሚሏቸው አንድ ቀን ሲለዩ የቅርብ ያልኳቸው ካንተ ሲስተያዩ ግን አንተ ጥለ የማትሄድ ማትከዳ አብዝተ ምትወድ ወዳጄ ብዬ ማላም እጆቻችሁን ከፍ አርጉና በሞት አላሳምን ራሴ አላባብን ነፍሴ አይታማም ጌታ በስራው ጻድቅ ነው ኢየሱሴ በስራው ጻድቅ በምክሩ ግሩ ሃሌሉያ አሁን እሷን ትንቢት ተናገር ስማኝ በለው ነካ ስማኝ በለው ስማኝ አይዞበል አይዞን እግዚአብሔር ካንተ ጋር ነው እግዚአብሔር ካንተ ጋር ነው ምን ካንተ ጋር ብቻ ምን ካንተ ጋር ብቻ ምን ካንተ ጋር ብቻ እኔን ሳሙኤልን እኔ ሳሙኤልን ከሞት ያዳነ እግዚአብሔር ከሞት ያዳነ እግዚአብሔር እርግጠኛ ሆኜ እናገራለሁ እርግጠኛ ሆኜ እናገራለሁ ወንድሜ ተመዝገን በህይወት አለ እዚህ መቶ ይቀበል በለው እስቲ የወደቀችውን የዳዊት ድንኳን አነሳለሁ ያለ ታማኝ ነው እሱ የጀናን ንጉሥ የቀድሞውን ክብር በጥፍ እንዲመልስ በራሱ የማለ ታማኝ ነው እሱ ጨብጨባ እልልታ ታማኝ ነው እሱ የጀናን ንጉሥ ታማኝ ነው እሱ የጀናን ንጉሥ ታማኝ ነው እሱ የጀናን ንጉሥ ታማኝ ነው እሱ የጀናን ሃሌሉያ ይሄ እሺ ጉልበቲኛስ
ጫማን ያዝ አይምሮን ያዝ እንደዚህ እንዲህ ያዝ እስቲ እዚ ጆሮን ያዝ አይኔን በደም ያዝ እስቲ ከሸን ያዝ እስቲ እንዲህ አድርግ እስቲ በጣም የገረመኝ ልንገር አሁን ያለበት ህይወት አንተ አሁን ዛሬ በህይወት አለ እንጂ እኔ ሳይክ ጉልበትሽ ሽባ አድርጓል አጥሚሽ ሽባ አድርጓል ሁሉ ሽባ አድርጓል እውነት ነው ማስተዋልሽ ሽባ አድርጓል እውነት ነው ማሰብ እስከማትችል መናገር እስከማትችል እውነት ነው ሌላ ሩቁን አይደለም አንዳንድ ሲሞ ሁሉ ይጠፋብሃል እውነት ነው ወንድሞች ሁሉ ይጠፋብሃል እውነት ነው አይምሮ ሁሉ ትረሳለ ሁሉ ይጠፋብሃል እውነት ነው ምንድነው የምትለው ጉድ ያለ እኮ እያይ አሜን ቀጥሎ እንዲህ ይሆናል እስቲ ለኔ በሲ ለኔ በስሜ በስሜ ድገም በስሜ በስሜ ሆቴሎች ሆቴሎች ምግቤቶች ምግቤቶች መኪናዎች መኪናዎች ማኪና መሸጫዎች አሉ ይኖራሉ ቆይ ለኔ በሲ ለኔ ትልቅ ትልቅ እርሻ ቦታ እርሻ ቦታ ይኖረኛል ይኖረኛል ሆቴሎች ሆቴሎች ይኖሩኛል ይኖሩኛል መኪናዎች መኪናዎች ይኖሩኛል ይኖሩኛል አራት ድርጅቶች አራት ድርጅቶች አራት ድርጅቶች ይኖሩኛል ይኖሩኛል በዛሬ ቀን በዛሬ ጊዜ በዛሬ ጊዜ አሁን ባለው ሁኔታ አሁን ባለው ጊዜ ሂልተን ሆቴል ላይ ሂልተን ሆቴል ላይ እውነት ነው ጌታ ሰው የት ነው መሰረው ሂልተን ለጌታ በደም ጨበጨ ለጌታ ሆይ እልልታ ጨብጨባ ደስ ያለው ለጌታ ያንን ጭጋግ ደመናውን ያን በረሃ አሮሩን ባንተ ብርታት አልፌዋለሁ በማሳለፍ እንዳንተ ማን ያን ያጣቴን ቆሻሻውን ያንን ልብሴን እርፋሁን ቀይረ ከሞት ወጥቻለሁ በማዘ ጭብጨባሴ ስንት ጊዜ አነሳኸኝ ስንት ጊዜ አቅሞልከኝ ስንት ጊዜ ጨለማዬን ቀየርከው በብርሃን ስንት ጊዜ ስደክምብህ ስንት ጊዜ አዜ ጸጋ ስንት ጊዜ ከጠላ ዛቻ ከደነ ማነው ጉባኤ ሴቺ የሚያሳይ አረ ልጸልላቸው እዚ ቀኝ ከፈርሳንደ አነ ኩሽ እጀታለ ልጸልላቹ እቺ ምሽት እቺ ሳምንት እቺ ወር እቺ አመት ታልፋለች አሜን ይሄ ጭልማ ያልፋል ያልፋል ይሄ ችግር ያልፋል ያልፋል ይሄ ጉዳት ያልፋል ያልፋል ይሄ በሽታ ያልፋል ያልፋል ይሄ ማጣት ያልፋል ያልፋል ይሄ በታች መሆን ያልፋል ያልፋል እግዚአብሔር ያከብራችኋል አሜን እስቲ እጅን አንዴ አወዛው በደም እስቲ እጅን አወዛው ሰሪ ሲ ለሶ ማታ ቢሆን ጠዋት ደስታ ይሆና ወሎቻዩ ጌታ እግዚአብሔር ቀን ያዛ ለክሶ ማታ ቢሆን ጠዋት ደስታ ይሆና ወሎቻዩ ጌታ እግዚአብሔር ቀን ያዛ ቢመሽም ቢነጋል ይነጋል ይሄንን አውቃለሁ እንደ ጨለማ ይቀር አይቀርም እግዚአብሔር ቀን አለው ቢመሽም ቢነጋል ይነጋል ይሄንን አውቃለሁ እንደ ጨለማ ይቀር አይቀር ጆቻቱን ከፋርጎና አንድ ጊዜ ቃኑ ሲሰጥ ሊሰራ ሲነሳ ነገር ሁሉ ይለወጣል ከሱ የተነሳ እኔም ይሄ ገብቶኝ ተደግፌዋለሁ በሃያላን በሃ ኃይል እግዚአብሔር ነው በሃያላን በሃ ጆቻቱን ከፋርጎና የእግዚአብሔር ነው ጭብጨባልታ አቤት አቤት እሰይ እሰይ ጨለማዬን ጌታ እያበራ በሳት በደመናው እየበራ ክፉ በሆኑብኝ ቀኖች ፈታ ደስታን አጠገቤ ጨለማዬን ጌታ እያበራ በሳት በደመናው እየበራ ክፉ በሆኑብኝ ቀኖች ፈታ ደስታን አጠገብ ጆቻችሁን ክፍ አርጉና ምን ይላል ምስጋና አንተ እሞንቻለ ምን ይላል ጌታ አምላኬ be
ይዘገየም እኮ በርግጥ ይመጣል ሁሉንም ነገሬን አዲስ ያደርጋል